በዛች ዕለት በዛች ሰዓት ስለኔ ተገፍተ ርቃንህን ቆመ የኔን ደዌ ታመ በኔ ፈንታ ተሰድበህልኝ በኔ ፈንታ ተገርፈህልኝ በደም የሞላውን ያንን ቅን መልክህን ፍቀድልኝና በቃል ብቻ ሳይሆን በህይወት ልስበክህ ጌታዬ አመመኝ ከመውደቄ ብዛት መነሳት ደከመኝ አትመርምረኝ ማረኝ ምራኝ ጥራኝ እኔ ሀገር የለኝም ለሀገር እክስራኝ ኝህ የማበዛብህ ኝህ የምጠራብህ እኝኝ ያለ ዘመን ነፍሴን ቢያደክምብህ ብትጠራኝ ብዬ ጠራው ጌታዬ እስቲ ወየ በለኝ አንተን ዘነጋሁኝ ሰው እየደለለኝ በዛች ዕለት በዛች ሰዓት ስለኔ ተገፍተ ርቃንህን ቆመ የኔን ደዌ ታመ በኔ ፈንታ ተሰድበህልኝ በኔ ፈንታ ተገርፈህልኝ በደም የሞላውን ያንተን ቅን መልክህ ፍቀድልኝና በግጥም ብቻ ሳይሆን በህይወት ልስበክህ እንጂ አትመርምረኝ ማረኝ ምራኝ ጥራኝ ለዓለም አልሆንኩም ለዓለምህ ስራኝ ወስማአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የቤተ ክርስቲያን ልጆች እንደምን ዋላችሁ አሜን የኔ አይነቱን ከንቱ ሰው በፊታችሁ በመገስ የሚያቆም የማርያም ልጅ ስሙ የተመሰገነ ይሁን አንድ ረጅም ግጥም አቀርባለሁ ረሱ እኔ ሀገር የለኝም ለሀገርክ ስራኝ ይላል በዛች ዕለት በዛች ሰዓት ስለኔ ተገፍተህ እርቃነህን ቆመህ የኔን ደዌ ታመህ በኔ ፈንታ ተሰድበህልኝ በኔ ፈንታ ተገርፈህልኝ በደም የሞላውን ያንን ቅን መልክህ ፍቀድልኝና በቃል ብቻ ሳይሆን በህይወት ልስበክህ በደም የሞላውን ያንን ቅን መልክህ ፍቀድልኝና በግጥም ብቻ ሳይሆን በህይወት ልስበክህ መድኃኔዓለም ክሱን አልጠየቀም ከሳሹን አላየም ልብሱን ሲያጣጥሉ ስጋውን ሰጣቸው ደግሞ እንዳይጣሉ ለሁሉም እኩል ነው ያጎነባበሰው ጀርባው ያልደረሰው እንዳይኖር አንድ ሰው እኔስ እንዳይሉ ርቃኑን ሰጣቸው እስኪደክ እጃቸው አይኑ ደም ቢዝም ጠይቆ አያውቅም እንዲያውዝም ከቀኝ እስከ ግራ ሰው ስሙን ቢጠራ አትገረምበት አትደነቅበት አይመችም እና ለታሪክ ለንግርት ላማኙ ፍቅር ነው ለሰቃዩ ትንግርት ሰቃይ ያስገረመ ወንበዴ ታያቸው ገዳይ ያስገረመ ወንበዴ ታያቸው እኔን ይላልና ቢያደናቅፋቸው በዛች ዕለት በዛች ሰዓት ስለኔ ተገፍተ ርቃንህን ቆመ የኔን ደዌ ታመ በኔ ፈንታ ተሰድበህልኝ በኔ ፈንታ ተገርፈህልኝ በደም የሞላውን ያንን ቅን መልክህ ፍቀድልኝና በቃል ብቻ ሳይሆን በህይወት ልስበክህ
የተፉበትን ንቀት ምራቅ ፀሐይ መውጫ አይኑ ምስራቅ እሾህ ንቀት ሰጡት አክሊል ሸክሙ ልዝብ ቀንበር ቅሊል ቀዳደዱት ቀሚስ ልብሱን ባህር ያለ እሳት እርሱ ጉልበታቸው የቅዱሳን የካህናት ዜማ ልሳን የዓለም ገዢ ስሙ ንጉስ ጸንቶ ያለ እንደ ምርኩዝ አምላክ ነው የሚገዛ በቀይ ደም የወዛ ጌታ ነው ለባህር ጌታ ነው ለየብሱ የለም ጊዜ ያለርሱ ሲጠሩት እንደ ልጅ የሚያውቁት እንደ እጅ ለጠላት አሳዳጅ ሲለምኑት ወዳጅ አሜን ሲሉት ሰጪ ቂሜን ሲሉት ቀጪ ያባት ያህል ገጹ የናት ያህል ድምጹ በዘባነ ኪሩብ የተቀመጠው ሰውን ከገሃነም አቅፎ ያስመለጠው መልከን መልኩ አርጎ ያንቀን የታመነው ኢየሱስ ክርስቶስ ከገዛም ራሴ ለራሴ ቅርብ ነው ከለታት ግሩም ቀን ከለታት አንድ ቀን ከለታት ግሩም ቀን ያቺ ቀን እንደሰማነው አይደለም እንደሰማነው አይደለም እንዳነበብነው ነገረ ባህር ነው ጥልቀቱ ስቃዩ ተረድቶት አያልቅም ምድርና ሰማዩ አለ ያልሰማነው ደርሰን ያልደረስነው አንበበን ያለፍነው አለ የጎደለ ያልታዘብነው ህማም መች ሰማነውና ከናቱ ከማርያም አለ ያልሰማነው ስለ ህማማቱ ስለ መራቆቱ ስለ መቸገሩ ያዩት አነቡ እንጂ መቼ ተናገሩ እንዳነባ እርዳኝ አምላክ በፍጡር ህግ ተገኘ በውዱ እንደዚህ አዘዘን ሰዎቹ ቢያጠፉም ሰዎችን ውደዱ በበዳዩ ሳይሆን በበደል ፍረዱ ለምን አንዳንዴ ፍርዱ ቢቀይር ጉልቻ በደል አያጠፋም በዳይ መቅጣት ብቻ ሲናና ገሊላ አያውቁም ተኳርፈው ክርስቶስን ቀጡት የሙሴን አዛንፈው ሲናና ገሊላ አያውቁም ተኳርፈው ክርስቶስን ቀጡት የሙሴን አዛንፈው ጽኑ ነብይና አምላክን ሲያጣሉ የሙሴን ፈጣሪ ለሙሴነን አሉ ሙሴ ሁለት ቦታ ባህር ከፈለበት ኢየሱስ ውሃው ላይ እንደ የብስ ሄደበት ሁለቱም ጥበብ ነው መንፈስ ላደረበት በዛች ሰዓት ስለኔ ተገፍተ ርቃንህን ቆመ የኔ እንደው ታመ በኔ ፈንታ ተሰድበህልኝ በኔ ፈንታ ተገርፈህልኝ በደም የሞላውን ያንን ቅን መልክህን ፍቀድልኝና በቃል ብቻ ሳይሆን በህይወት ልስበክህ ጌታዬ አመመኝ ከመውደቄ ብዛት መነሳት ደከመኝ አትመርምረኝ ማረኝ ምራኝ ጥራኝ እኔ አገር የለኝም ለሀገርክ ስራኝ ኝህ የማበዛብህ ኝህ የምጠራብህ እኝኝ ያለ ዘመን ነፍሴን ቢያደክምብህ ብትጠራኝ ብዬ ጠራው ጌታዬ እስቲ ወየ በለኝ አንተን ዘነጋሁኝ ሰው እየደለለኝ ቦታህን ሲወርሰው ታብዮና እብሪት ራሴን ስለኩስ በገሃነም ክብሪት ስነድ እያየኸኝ ዝም ለምን አልከኝ ኛንም አያየህን አይደል ይሄው ስንት ኖርን ይሄው ስንት አኖርን ስለ ኖርን ምን አመጣን ከመላስ ቤት መቼ ወጣን ላንተ ምን ነው አጣን ቁጣውን ተውና በቁንጥጫ ቅጣን አባትም አይደለህ ጨክነህ አትጨክን እናትም አይደለህ ፍቅር አታባክን ልክነህ
ትክክል ካንተ ወዲያ ክልክል ፍጹም ነው አመልህ አንተን ምን ሊያክልህ አንተን ማን ሊያክልህ አንድ መስመር ኑሮ ሲቸከቸክ ዞሮ ቀን እየደገመ ስጋ እየታመመ ነፍስ እየጠመመ ሐቅ እየዘመመ ቀን ከተበላሸ ነገ ተቆላሸ የከበቡ ሁሉ አብረው ያሉ ሁሉ ወዳጅ ተባባሉ እኔስ ለብቻዬ መጮህ ነው ጌታዬ እየዬ ወዳጅ ሁነኝ ብዬ አሁንስ ደከመኝ እዚህ እውነት የለም አንተ ጋር አስቀምጠኝ በዛች ዕለት በዛች ሰዓት ስለኔ ተገፍተ ርቃንህን ቆመ የኔን ደዌ ታመ በኔ ፈንታ ተሰድበህልኝ በኔ ፈንታ ተገርፈህልኝ በደም የሞላውን ያንተን ቅን መልክህ ፍቀድልኝና በግጥም ብቻ ሳይሆን በህይወት ልስበክህ እንጂ አትመርምረኝ ማረኝ ምራኝ ጥራኝ ለዓለም አልሆንኩም ለዓለምህ ስራኝ እኔ ሀገር የለኝም ለሀገርህ ስራኝ ደርስልኝ